የጎንቻ ባላገሮች ምን ሊደርስ ምን ይሆን ይያሉ አደግድገው ሲገቡ ተጃምታላቸው አሉ። ፊታውራሪ በደስታ ፊት እስቲ ስለፈረስ ሜዳው ጣት ከነገራችሁኝ የምታስተውዙትን ለጌቶች ንገሯቸው አሉ ባላምበራስ። ከዚያ ባላገሮቹ ስበሳቸው ታዩና ምን ስንቱ ይነገራል ጌታዬ አጥፈን ያመጣ ነው ብቻ ትንሹን ክፍል ያሳይ ይችላል እንደሆነ ነው እንጂ አለና ከባላገሮቹ አንዱ በጨርቅ ራፊ የተጠቀለለ ወረቀት ለቄስ ሞገስ ሰጠ። ቄስ ሞገሴ መጀመሪያ ዝም ብለው ወረቀቱን ከላይ እስከታች ቅንድባቸውን ሳይናታች ይያሉ አንዳንድ ጊዜም ሳቅ ይያሉ አንብበው ከጨረሱ በኋላ ድምጻቸውን ከፍ አድርገው ማንበቡን ጀመሩ። አንበሳ ረጀና ቤት በመዋሉ አራዊት ተጨንቀው የተደረሰ ሲሉ ነብር ተነሳና ከመሐከላቸው እኔ ነኝ አንበሳ እጅን ሱኝ አላቸው። ነብር ነብር እንጂ አንበሳ እንዳልሆነ ምንም የታወቀ ቢሆን የታመነ ደፍሮ ለመናገር ሁሉም ስለፈሩ ለነብር ማደግደግ እጅ መንሳት ጀመሩ። ሌሎች እንዲፈሩት እንዲሰግዱለት አንበሳ ነኝ ብሎ በዋሸው ውሸት አመነበትና ከጊዜ ብዛት እሱም ማን መሆኑን ጀመረ መርሳት። አንበሳ ነኝ ብሎ ተቀምጦ ቤቱ ሌሎችም ነህ ብለው ሲሰግዱ በፊቱ አንበሳ መኖሩን ገና በሕይወቱ በርቁ ሲወራ ድንገት በመስማቱ መሬት ጠበበችው ተቆጣ በብርቱ። ሁሉም አምኖ እንዲኖር ነብር ያለውን ከሱ ሌላ አንበሳ ለመኖሩን አዋጅ አዋጅ ብሎ ሰብስቦ ዓለሙን አንበሳን ሰደበ ከፍ አድርጎ ድምፁን። የተኛው አንበሳ እድሜ ተጭኖት የነብርን ስድብ ሰማና ድንገት አጉራርቶ ቢነሳ ወኔው ቀስቀሶት ነብር ግራ ገባው መሄጃ ጠፋው መሬት አፏን ከፍታ ድንገት አትውጠው ሰማይ እንዳይወጣ ክንፍ አልነበረው። ልቡን ፍረት ሞልቶት እየተጨነቀ ጥፋተኛነቱን ወዲያው ስላወቀ አንበሳ እንዲምረው እግሩ ስር ወደቀ። አንበሳም ዘቅዝቆ አየና ነብርን እግሩን እየሳመ ምህረት ይለምን ታላቅነት መልካም ራስን ማመን ሞት ሊፈረድበት የሚገባውን ከእግሩ ስር አንስቶ ሳመው ጠላቱን። አንበሳ በሰራው ዓለም ተገረመ የወንጌልን ትእዛዝ አይቶ እንደፈጸመ። ደገማቸው ጠጅ አሉ ፊታውራሪ። የጎንቻ ባላገሮች ያመጡት ግጥም መታያያ ባለማምጣታቸው የተቆጡትን ብርቱ ቁጣ አስረስቷቸው ከዚያ ወደ ዘመዶቻቸው ዞር አሉና በነብር የመሰለው አሰገን ፊታውራሪ አሰገን መሆኑ ነው ድመት ኃይለውም ኖሯል ሲሉ ከቀኝ አዝማች አካሉ በቀር የተሰበሰቡት ሁሉ አንድ ላይ ሳቁ። በውጭም ሆነ በቤተሰብ መካከል የፊታውራሪ መሸሻ ጀግንነትና የፊታውራሪ አሰጌ ፈርቶ በታቦት አማላጅነት ምህረት መለመን በተነሳ ቁጥር ቀኝ አዝማች አካሉ ሁልጊዜ ሲቸገሩና አፋቸው ሲፈራ ይታዩ ነበር። ቀኝ አዝማች አካሉ ፊታውራሪ መሸሻን በጣም የሚወዱ መሆናቸውና ትውልዳቸው እኩል ሲሆን የራሳቸውን ክብር ረስተው የፊታውራሪ አገልጋይ ለመሆን የቆረጡ ሰው መሆናቸው በሰው ሁሉ ዘንድ የታወቀ ባይሆን ኖሮ የመሰንበቻ ሁኔታቸው የፊታውራሪ አሰጌ ወገን አስመስሎ ባስጠረጠራቸው ነበር። መሰንበቻውን የፊታውራሪ መሸሻ ጀግንነትና የፊታውራሪ አሰጌ ፈሪነት ስነሳ ጥርሳቸው ሌሎቹን ለመምሰል ያክል ቢስቅም ግንባራቸው ሲቋጠር ወይም አንዳንድ ምክንያት ፈጥረው ከዘመድ መካከል ተነስተው ሲወጡ ወይም ሌሎቹ የሚያደርጉትን ሁሉ በማድረግና ባለማድረግ መካከል መቁረጥ አቅቷቸው ሲያመነቱ ይታዩ ነበር። ምክንያቱም ሌሎቹ ማውቁት ምስጢር እሳቸው ያውቁ ስለነበረ ነው። ፊታውራሪ መሸሻ ፊታውራሪ አሰግን እፋለማለው ካሉ በኋላ
የተፉትን ማዋት ውርደት መስሏቸው ሕይወታቸውን ለማሳለፍ መቁረጣቸውንና ፊታውራሪ አስተጌ በበኩላቸው ለፊታውራሪ መሸሻ ሞት ምክንያት በመሆናቸው ያለመጠን ማዘናቸውን ሲያዩ የታቦትን አማላጅነት ሐሳብ መጀመሪያ ያሳሰቡ እሳቸው ነበሩ። ምን ነው ከኛ አዝማች አካሉ? በሀገራችን ሽማግሌ የለም? ፊታውራሪ መሸሻ አባቴ ጓደኛ አባቴ ናቸው። እንዴት የጠላቶችን አንገት የቆረጠ ጎራዴን፣ የጠላቶችን ደረት የወጋ ጦሬን በአባቴ አንገት በአባቴ ደረት ላይ ልሰንዝር? ምንም መጨረሻ ድሉን እግዚአብሔር ለፈቀደው የሚሰጥ ሊሆን? መጀመሪያ ከፊታውራሪ መሸሻ ጋር መሰላለፉ ብቻ ለእኔ የሞት ሞት ነው። ብገድልም ብሞትም ለእኔ ሁልጊዜም የተፈርዶ ሞት ነው። ከእንዲህ ያለ የተፈርዶ ሞት የሚያድን ሽማግሌ በሙሉ እነማይጠፋ አሉ ፊታውራሪ አስተጌ። የፊታውራሪ መሸሻን ደብዳቤ አንብበው ከጨረሱ በኋላ በጣም አዝነው፣ በቅርብ የምናውቃቸው ሽማግሎች ሁሉ ደክመው ተሸነፉ እኮ ጌታ። እሳቸውን የሚያሸንፍ አንድ ዘዴ ብቻ ነበር። ነገር ግን እርሶ አሉ ቀኝ አዝማች አካሉ ሀሳባቸውን እስከ መጨረሻው ደፍረው ለመናገር ተቸግረው፣ እኔ ምን እርሶ ምናልባት አይስማሙበት እንደሆን ከፊታውራሪ መሸሻ ጋር መተላለፉን የሚያስቀርልኝ ነገር ከተገኘ ምንም የማልስማማበት ነገር ይኖራል ብለው አያስቡ። አንድ የመጨረሻ ነገር ልንገሩ፣ ፊታውራሪ መሸሻ ሀሳባቸውን የማይለውጡ ከሆኑ እጅና እግሬ ታስሮ በፊታቸው ቆሜላቸው በፈለጉት መሳሪያ ደብድብለው ቢገሉኝ ይመርጣል። ከእሳቸው ጋር መተላለፉን እንዲቀር የምፈልገው እስከዚህ ድረስ መሆኑን እንዲረዱት ነው። ይህንንም ስል ፊታውራሪ መሸሻን በመናቅ እንዳይመስሎ። የለም፣ በመናቅ አይደለም፣ በማክበር ነው። እሳቸው ዛሬ የጦር ሰው መሆናቸው ቀርቶ የጸሎት ሰው ሆነዋል። አዛኛችን፣ እድሜ ለማኛችን ናቸው። እንግዲያውስ የሚስማሙበት ከሆነ እሳቸውን የሚያሸንፍ ታቦት ብቻ ነው። ታቦት እንዴት? አማላጅ ሽማግሌ ይዤ ይቅርታ ልለምናቸው እያሉ መላልሰው ሲናገሩ ሰምቼ ነበር። ነገር ግን በሽማግሌ ፈንታ የዲማ ጊዮርጊስን ታቦት ይዘው ይቅር ይበሉኝ ቢሏቸው ጊዮርጊስን ስለሚወዱና በጣም ስለሚፈሩ ሁሉንም ይተውታል ይመስሎታል? መምሰል አይደለም፣ እርግጠኛ ነኝ። የዲማን ብቻ ሳይሆን የቢቸና ጊዮርጊስን ታቦት ጨምሬ በለመኑ እሺ የሚሉ ከሆነ ይህ ከሆነ ነገሩ አለቀ ማለት ነው። ብቻ አንድ አይነተኛ ነገር አለ። ምን? ታቦቶቹ በውድድሩ ቀን በቦታው ላይ ድንገት እስኪገኙ ድረስ ብርቱ ምስጢር ሆኖ መጠበቅ አለበት። ለዲማው መምህር በእርሶ ቃል የራሴንም ልመና ጨምሬ እኔ እነግራቸዋለሁ። የቢቸናን አለቃ ጌታ ያስጠርተው ወይም ይለምኗቸው ይንገሯቸው። ረግድ የለም፣ ሄጀም ቢሆን እለምናቸዋለሁ አሉ ፊታውራሪ አስተጌ። ቀኝ አዝማች አካሉ ያልጨረሱትን ቃል እሳቸው ሞልተው፣ ከዚያ ቀን ጀምሮ እስከ ህዳር ጊዮርጊስ ድረስ ቀኝ አዝማች አካሉ ከሁለቱ አድባራት አለቆችና ከፊታውራሪ አስተጌ ጋር በምስጢር እየተገናኙ ያቀዱት ታላቅ ስራ እንደታሰበው በምስጢር የሚፈጸምበትን ዘዴ ሲሰሩ ሰነበቱ። ስለዚህ ይህን ሁሉ እያወቁ የማያውቁት የፊታውራሪ መሸሻን ጀግንነትና የፊታውራሪ አስተጌን ፈሪነት እያጋነኑ ሲያወሩ፣ እውነቱን ማውጣት ፊታውራሪ መሸሻን በጉልድፍ ካራ ገግዞ አሰቃይቶ መግደል ስለመሰላቸው ዝም ብሎ መስማትና አብሮ ማዳነቅ፣ የሚያውቁት እውነት በጎን ህሊናቸውን እየወጋው አልችል ስላሉ በጣም ይቸገሩ ነበር። አለማወቅ ደጉ። ፊታውራሪ መሸሻ ይህ ዘዴ ከቤታቸው የወጣ የገዛ ወንድማቸው ቀኝ አዝማች አካሉ የፈጠሩት መሆኑን ባለማወቃቸው የህዳር ጊዮርጊስን ድል ባሰቡ ቁጥር ለብዙ ጊዜ ደስታና ኩራት እየተሰማቸው የተረፈች እድሜያቸውን ቆዩ። በዛብህ ዲማ በቆየበት አንድ ዓመት ካለቃ ክንፉ የቅኔ መምህርነት ተመርቆ ወጣ። የሚዘርፈው ቅኔ ንባቡ ያማረ ምስጢሩ የረቀቀ በመሆኑ የእሱ ስም ሲነሳ አለቃ ክንፉ ድንቅ ቅኔ አዋቂ ነው ይሉ ነበር።
አለቃ ክንፉ ሰው ማመስገን ላይ በጣም ቁጥብ ስለነበሩ ከሳቸው አፍ ይህን ያክል እንኳን መመስገን ከንጉስ እንደመሸለም ነው ይባል ነበር። ነገር ግን በዛብህ ምንም ዲማ የሄደለትን ስራ ቢፈጽም መጀመሪያ እንዳሰበው የቅኔ መምህር ሆኖ ከተመረቀ በኋላ ወዲያ ወደ አዲስ አበባ እንዳይሄድ ባለውለታው ፊታውራሪ መሸሻ ልጃቸውን እንዲያስተምርላቸው ስለጠየቁት አቅዶት የነበረውን ሐሳብ ቅር ያለው መለወጥ ይሉኝታ አስገደደው። ፊታውራሪ መሸሻ ለብቻው ጠርተው ሰብለ ወንጌልን ውዳሴ ማርያምና ቅዳሴ ማርያም ትርጉም ጽፈት ጭምር እንዲያስተምርላቸው ሲጠይቁት ትምህርቴን ጨርሼ ወደ አዲስ አበባ ለመሻገር በመሰራላት ላይ ነበርኩ። ነገር ግን ጌታዬ ወይዘሮ ሰብለ ወንጌል ትምህርት ይህን ያክል ያሰቡበት ከሆነ እንደገና እዚህ አንድ አመት ባጠፋ ግድ የለኝም። የዋሉልኝ ውለታ ብዙ ነውና አንድ አመት ባጠፋ አይከብደኝም አለ። ያሰቡበት ከሆነ በጣም አስብበታለሁ እንጂ አየህ፣ እናቶቿ ተየምን ተዋብና ተየ ሰብለ ወንጌል ስማቸው የሚጠራ በሊቅነታቸው ነው። እሷም ዘር ከልጓም ይስባል እንደሚሉት ከልጅነቷ ጀምራ እንደ እናቶቿ ትምህርት በጣም ይቀናል። እንዲያው ለእናቶቿ ታላቅነትና ሀብት ወራሽ ለመሆን እግዚአብሔር ባይቀባት እንኳ ለሙያቸው ወራሽ መሆኗ ትልቅ ነገር አይመስልህም? አዎ እውነት ነው አለ በዛብህ የፊታውራሪ ከንቱነት አስገርሞት መሬት መሬት እያየ። ስለዚህ በጣም የማትሰብበት ነው። ደግሞ ይህን አሁን ያልሆን ትምህርት ለማስተማር አንድ አመት የሚወስድ አይመስለኝም። ከሶስት ቢበዛ ከአራት ወር እድሜ የበለጠ አይወስድብህም። ሰብለን ባታውቃት ነው፣ በጣም ብልህ ናት እኮ። ውዳሴ ማርያምና ቅዳሴ ማርያም ትርጉም ለመማር እኮ ሰዋሱ ማወቅ ያስፈልጋል። እሜቴ ሰብለ ሰዋሱ የተማሩ አይመስለኝም። ስለዚህ ነው አንድ አመት ይወስዳል ያልኩ። ምናልባት አንድ አመት አያስፈልግ ይሆናል። ነገር ግን አራት ወር እንደማይበቃ የታወቀ ነው። አንድ ነገር ልንገርህ አሉ ፊታውራሪ በዛብህ ደስ እንዳልተሰኛ አዩና፣ አንተን መጠየቄ አስተማሪ አጥቼ እንዳይመስልህ። ለምኑ እግር ስሞ የሚያስተምር ሞልቷል። አንተን መምረጤ አንገትህን የደፋህና ልክህን የምታውቅ መሆንህን አይቼ ነው። አሁን ያ አጎቷ ካሳ ዳምጤያ ጉዱ ካሳ አስተምራት ብንለው ደስታውን አይችለው። ብቻ ባለጌ ነው፣ ደፋር ነው። ስለዚህ እንዲያውም ከእሱ እንድትርቅልኝ ነው የምፈልግ። አንተን መምረጤ ለዚህ ነው። ስለዚህ እኔ ስመርጥህ ደስ ሊልህ ይገባል። እኔ እኮ ውዳሴ ማርያምና ቅዳሴ ማርያም ትርጉም ከጽፈት ጋር በሶስትና በአራት ወር የሚያልቅ ትምህርት አለመሆኑን እንዲያውቁት ነው እንጂ ለማስተማርማ ከአንድ ዓመት በላይ የሚወስድብኝ ቢሆንም በጭራሽ አይከብደኝም አልኩ እኮ። ብቻ ምን ብቻ እኔ እሜቴ ሰብለን መቆጣት ስለማልደፈር ጠንክረው እንዲማሩና እኔም ቶሎ ስራዬን ጨርሼ ወደ አሰብኩት ሀገር እንዲሄድ እጌታ ያጠንክረው ቢነግሯቸው መልካም ነው። ለእሱ ግድ የለህም፣ እኔም እናቷም እንነግራታለን። እናቷ እንዲያውም አትለያትም፣ ተነጋግረንበታል። እውነትም ሰብለ ወንጌል እንኳን ፈልጋው ያልፈለገችው ቀለም ሲያልፍ የሚጣበቅባት ነበረች። ከጉዱ ካሳ ጋር የነበራት ጓደኝነት ረድቷት በሰዋሰው ትምህርቷ ደንቡን ብቻ ለመማር ትንሽ ጊዜ ወሰደባት እንጂ የቃላቱን ትርጉም ለማወቅ ምንም አላስቸገራትም። በአጭር ጊዜ ውስጥ ወደ ውዳሴ ማርያም ትርጉም አለፈች። ጽፈትም መጀመሪያ አስቸግሯት ነበር። በኋላ ግን እርሳሱን እንደያዘች በዛብህ እጇን ይጨብጥና በእሷ እጅ እንደሚጽፍ ሁሉ ሲመራት ቆይቶ ሲለቃት ትንሽ ደና ስትጽፍ ቆይታ ሲበላሽባት ደግሞ እንዲሁ ይዞ ሲመራት በጊዜ ብዛት በጣም ባያምርም እንደሚነበብ አድርጋ ትጽፍ ጀመር። ብቻ ይህ እጅ ይዞ የማጻፍ ነገር እናቷን ደስ አላሰኛቸውም። እጅ መያዙ ቀርቶ ሌላ ማስተማሪያ ዘዴ የለም? ይሄ ተያይዛችሁ አንድ ላይ አንገታችሁ ማቀርቀሩ መልካም አይደለም፣ ይደክማችኋል አሉ ወይዘሮ ጥሩ አይነት። አዲሱን የማስተማሪያ ዘዴ መጀመሪያ ሁለት ቁጣቸው በፊታቸው ጎልቶ እየታየ የለም አይደክመንም አለች ሰብለ ወንጌል በፍጹም ገርነት።
ሐሳቧ በሙሉ ተጠቅሎ ሥራዋ ላይ አርፎ ስለነበረ የናቱ ሐሳብ የደበደንና ፍፊታቸው ላይ ይታይ የነበረውን ቁጣ ጭራሽ አልተመለከተችም። በዛብም የተናገሩትን ሰማ እንጂ ሁኔታቸውን አላየም። ግልጥ አድርገው እንዳይናገሩ ፈርቶ ዝም እንዳይሉ አላችላቸው ብሎ ሲንቆራጥጡ እያየች ታቅ መፍቷት የምትጨነቅ ሀብትሽ መር ብቻ ነበረች። የቀኑ ትምህርት አልቆ በዛብህ ወደሚኖርበት ወደ ተማሪ ቤቱ ወይዘሮ ጥሩ አይነት ወደ እልፍኛቸው ከሄዱ በኋላ ሀብትሽ መር የእመቤቷን ሐሳብ ትርጉምና ፊታቸው እንዴት ተለውጦ እንደነበረ ለሰብለ ወንጌል እየሳቀች ስትነግራት ሰብለ ወንጌል በጣም ደነገጠች። እስከ ጥቂት ቀኖች ድረስ በዛብህ የሰብለ ወንጌልን እጅ ሲይዝ የእሳቸውን እጅ እንዳያዘ ሁሉ ወይዘሮ ጥሩ አይነት ልባቸው ይሸበርና እፍረት ይሰማቸው ነበር። ነገር ግን እንግዳ ነገር ነውር እንኳን ቢሆን ሲደጋገም መለመዱና ነውር መስሎ መታየቱ ስለሚቀር ይህም እንዲሁ ተለመደና ወይዘሮ ጥሩ አይነትን ማስቆጣቱም ማሳፈሩም ቀረ። በዛብህ ከተማሪ ቤቱ እየተመላለሰ አንድ ዓመት ሙሉ ፊት አውራሪ መሸሻ ቤት ምሳውንም ራቱንም እየበላ ይሄድ በነበረበት ጊዜ ከፊት አውራሪ ጀምሮ በቤተሰቡ ሁሉ ዘንድ ስለሱ የነበረው ስሜት ካልጠየቁት የማይናገር ከመጠን ያለፈ ዝምተኛ፣ ቀልድና ጨዋታ የማይወድ እጅግ ቁም ነገራም ነው የሚል ነበር። እውነትም በጣም ቁም ነገራምና ባለመደው ሰው ፊት ሲሆን አንገቱን ደፍቶ ሌሎች የሚናገሩትን ከመስማት በቀር ካልጠየቁት መናገር የማይወድ ነበር። በጣም ከተቀራረባቸውና ከለመዳቸው ሰዎች ጋር ግን ጨዋታ አጥብቆ የሚወድና የሚያሳምር ነበር። በዛብህ ሰብለ ወንጌልን ማስተማር ከጀመረና ከተለማመዱ በኋላ ወይዘሮ ጥሩ አይነት ልጃቸውና ሀብትሽ መር ድሮ ከሚያውቁት በጭራሽ የተለየ ሰው ሆኖ አገኙት። ብዙ ጊዜ ማስተማሩን ሲጨርስ፣ አንዳንድ ጊዜም ሰብለ ወንጌልን ሲሰለቻት በአንዳንድ ምክንያት ትምህርቱ ይቋረጥና ሀገሩ ሳለ ወይም በየተማሪ ቤቱ ሲዞር ያየውን የሰማውን የገጠመውን ያወራላቸዋል። ወሬው ሌላ ሰው እንደሚያወራ ሁሉ አንዳንዱ የሚያስቅ፣ አንዳንዱ የሚያሳዝን፣ አንዳንዱም የማያስቅ ወይም የማያሳዝን እንዲሁ ተራ ወሬ ሊሆን ይችላል። አቀራረቡ ግን የእሱ የገሉ ከሌላ ሰው አይተውት ወይም ሰምተውት የማያውቁ አዲስ ስለነበረ ደስ ይላቸው ነበር፣ ይወዱት ነበር። ወይዘሮ ጥሩ አይነት አንዳንድ ጊዜ ጨዋታ ሲያምራቸው የያዙት ፈትልም እንደሆነ ወይም ስፌት ይተዉና በዛብህ ሰብለን ይደክማታል እስቲ ትንሽ ረፉና ጨዋታ አምጣ ይላሉ። ከዚያ በዛብህ ተነስቶ ጨዋታ ለመፈለግ ወዲያ ወዲህ እያሰበ ሲንጎራደድ ይቆይና ቁጭ ብሎ በሀሳቡ የመጣለትን ይነግራቸዋል። ያደረግኩትን ወይም ሲደረግ ያየሁትን ወሬ አውርቼ ጨረስኩ። የተረፈ ቢኖር ፈልጌ በሌላ ቀን አወራቸዋለሁ። አሁን ዙራን ባሳለሁ አንድ ጓደኛ የነገረኝን ልንገራችሁ አለ በዛብህ አንድ ቀን አፉ እየፈራ። ሊነግራቸው ያስበው ወሬ ለነሱ ሊነገር የሚገባ መሆን አለመሆኑን ስለተጠራጠረ የማመንታት ምልክት በፊቱ ይታይበት ነበር። ግድ የለም ንገረን አሉ ወይዘሮ ጥሩ አይነት በዛብህ ትንሽ እንደማፈር ሲላይተው እንዲደፋፈር የደስታ ፊት እያሳዩ። አንድ ተማሪ ቁራሽ ልመና በሄደበት ወደ አንድ ትልቅ ቤት ደረሰና በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ሲል አንዲት ሰዓሊ በጣም ተጠንቅቆ የሰራት እንጂ እንዲሁ በልማድ እንደሌላው ሰው ከሩካቤ ስጋ የተገኘች የማትመስል እጅግ የተዋበች ቀይ ወይዘሮ እንደ ሐር የለዘበ ለዛ ጠጉሯ በራሷ ላይ ተረፍርፎ የአይን ሽፋሎቿና ቅንድቦቿ በቀጭኑ ኩል አልፎባቸው የቀሚሷ ሰፊ አንገትዮ በንቅሳት ያጌጠ አንገቷንና የፀሐይ ወገጋን የመሰለ ብሩህ ደረቷን ገልጾ እያሳየ ከታች በግራ አልቦ ያጌጡ ባጦቿ ከላይ ውብ ዳሌና ወገቧ እንዲታዩ ሸንቀጥ አድርጋ ታጥቃ ግማሽ እንጀራ በዝርግ ሰፌድ በግራ እጇ ዘለግ አድርጋ ይዛ በቂንጠኛ የወይዘሮ አካሄድ ወዲያ ዘንከት ወዲህ ዘርገት ወዲያ ዘርገት ወዲህ ዘንከት እያለች መጣችና እንካ አለችው ሰፌዱን እስካፉ ድረስ አቅርባ።
ወይዘሮዋ ከደስደስ ድርና ማግ እንደተሰራች ከግር ጥፍሯ እስከ ራስ ጸጉሯ በእሷ ላይ የሚታየው ሁሉ የደስደስ ያለው ነበር። ተማሪው በህልም ወይስ በውን ያለ መሆኑን ማወቅ አቅቶት እሷን ፍለጋ ወይስ ቁራሽ ልመና ያመጣ መሆኑን ማወቅ ተስኖት አይኑን እሷ ላይ ተክሎ እየተቅበዘበዘ በዳበሳ ቁራሹን ከሰፌዱ አንስቶ በኮፋዳዋ ገባሁ ብሎ በመሬት ጣለው። ወደቀልኝ አለች ወይዘሮዋ እየታቀች እሷም አይኗን ከተማሪው ላይ ሳታነሳ። ተማሪው አሁንም አይኑን እሷ ላይ እንደተከለ ቁራሹን አነሳው ብሎ የወይዘሮዋን እጅ ሲይዝ ኮፋዳው ወደቀ። ኮፋዳ ደግሞ ወደቀልህ አለች ወይዘሮዋ አሁንም እየሳቀች። ከዚያ ተማሪው ኮፋዳውን አነሳው ብሎ ወይዘሮዋን አንስቶ ተሸክመና እየሮጠ ቤት ቢገባ ባልየው ሳት ዳር መደብ ላይ መከዳውን ተደግፎ ተጋድሞ ጠጅ እየጠጣ እሳት ሲሞቅ አገኘው። ወዲያ ይነሱ ሜቴን ላስቀምጥበት አለ ተማሪው ባልየውን ሲያይ ደንግጦ የሚናገረውን አጣና። እዚያ አስቀምጣት ግድ የለም መደቡ ለሶስት አይበቃም እንጂ ለሁለታችን ይበቃናል አለ ባልየው እየሳቀ። ተማሪው እንደታዘዘው ወይዘሮዋን ባሏ አጠገብ መደቡ ላይ አስቀምጦ የሰራው ስራ እሱን ራሱን አስገረመውና ይበሉ እንግዲህ የሚቀጡኝን ይቅጡኝና ሳይመሽብኝ ወደ ተማሪ ቤት ልሂድ አለ። ሂድ ግድ የለም ተሸክሞ የሄደ ነው እንጂ ተሸክሞ ያመጣ አይቀጣም አለ ባልየው አሁንም እየሳቀ። ተማሪው እግዚአብሔር ይስጥልኝ ብሎ አመስግኖ ቢወጣ እሱ የተው ወይዘሮ ሲሸከም ውሾች በአንድ በኩል ሲለምነው ያመሻውን ቁራሽ በልተውበት አገኘ። በዛብህ ሲያወራ ወይዘሮ ጥሩ ሰብለ ወንጌልና ሀብት ሽመር በጣም ይስቆ ነበር። እግዚአብሔር አይኗን ያፍሰውና ትሸከማትም ብላ ተሸከመኝ አለችው ባክ አሉ ወይዘሮ ጥሩ ሲስቁ የወረደውንም ባክ አይናቸው እየጠራረጉ። ምን ታድርግ ወይዘሮ አይደለች አለ በዛብህ። እንዴት ወይዘሮ ሁሉ ሲሸከሙት ዝም ብሎ እንደ ስልቻ ይጫናል እንዴ አሉ ወይዘሮ ጥሩ እንደ መሳቅ ብለው። የለም እንደሱ ማለት አይደለም። ግማሽ እንጀራ በሰፌት ተሸክማ ከቤት እስከ በራፍ የተጓዘች ወይዘሮ ተሸካሚ ካላገኘች ያን ሁሉ መንገድ መመለስ ይደክማታል ማለቴ ነው አለ በዛብህ። እሱም ትንሽ እንደ መሳቅ ብሎ አፋራም አይኖቹ አንድ ላይ ማረፍ እንደፈሩ ሁሉ ከወይዘሮ ጥሩ ወደ ሰብለ፣ ከሰብለ ወደ ሀብትሽ፣ ከዚያም እንደገና ወደ ሰብለና ወደ እናቷ እየሮጡ ህይወት ሲያሽሟጥጠን አሉ ወይዘሮ ጥሩ እየሳቁ። የለም ማሽሟጠጤ አይደለም እውነቴን ነው። የሆነ ዋኖ አሁን የነገርኳችሁ ሁሉ ጓደኛዬ የነገረኝ ነው እንጂ እኔ ምንም አልጨመርኩበትም። በቃሉ ባጨምርበት የሴትዮዋን የባሏን የተማሪውን ሁኔታ ለማሳየት በአይንህ በአፍህ በአንገትህና በእጅህ የምታደርገው ሁሉ የአንተ መሆኑ አያጠራጥርም። እኔ ከወሬው ይልቅ አንተ ስታወራ ማየቴ ነው የሚያስቀኝ ደስ የሚለኝ አይደለም አሉ ወይዘሮ ጥሩ ወደ ልጃቸው ዘወር ብለው ለጊዜው የተሰማቸው የደስታ ስሜት ገፍቷቸው የተናገሩት ሊያጋልጣቸው የሚችል መሆኑ ትዝ ስላላቸው ልባቸው ትንሽ እንደ መሸበር አለና አዎ አለች ሰብለ ወንጌል አንገቷን ደፍታ። በዛብህም እንደ ማፈር አለና አንገቱን ደፋ። ፊታውራሪ ብቻ ሰብለ ወንጌል ወደምትማርበት ወደ እልፍኛዋ ብቅ ብለው ስለማያውቁ በዛብህን ሁልጊዜም ቢሆን በዚያው ድሮ በሚያውቁት መልኩ ካልጠየቁት የማይናገር አንገቱን የደፋ ቦታውን የሚያውቅ አድርገው ነበር የሚመለከቱት። አንዳንድ ጊዜ ምሳውን ወይም ራቱን ሲበላ ወይም እንዲሁ አስጠርተው የሰብለ ወንጌል ትምህርት እንዴት እንደሆነ ይጠይቁትና ቀለም ተቀባይ መሆኗን በጣም እያደነቀ መጀመሪያ ከገመተው ጊዜ በፊት የምትጨርስ መሆኗን ሲነግራቸው ደስታቸው ከመጠን ያልፍና የእሷን ብልህነት ለሳቸው መፈከሪያ አድርገውት አጋጣሚ ካገኙ የመጣው ሰው ሁሉ ቢሰማ ይወዱ ነበር። አንድ ቀን የእሳቸውና የምሽታቸው ዘመዶች አንዳንድ ወዳጆቻቸውም ሊጠይቋቸው መጥተው መጠጥ እየተጠጣ ሲጫወቱ ምሽታቸው ሰብለ ወንጌል ስትማር ሲጠብቁ ከቆዩበት መጡ። ትምህርት አልቆ ነው አሉ ፊታውራሪ። አዎ አሉ ወይዘሮ ጥሩ ለእንግዶች ሰላምታ እየሰጡ። አስተማሪው ሄደ አሉ ፊታውራሪ። ሊሄድ ነው ተነስቷል። ብቻውን ከእሷ ጋር ወየ ጉድ
አሉ ፊታውራሪ ፊታቸውን ከመቅጽበት ተለዋውጡ። አትሻለች እሱም ተነስቷል አሉ ምሽታቸው። የጥራው አንተ አሉ ፊታውራሪ የቆመውን አሽከር። መጠጥ ጠጥተህ እንድትሄድ ብዬ ነው አሉ ፊታውራሪ በዛብህ ተጠርቶ ሲገባ የውሸት ፈገግታ በፊታቸው እየታየ። በዛብህ የመጣለትን ጠጅ ይዞ ከመቀመጡ የተብለ ትምህርት እንዴት ነው እባክህ አሉ ፊታውራሪ። በዛብህ ብዙ ጊዜ እየተገረመ ለሳቸው የሚነግራቸውን እዚያ በተሰበሰቡት ፊት እንዲደግምና ሰሚዎች በፈንታቸው እንዲገረሙ። ቀለም ስትቀበል መሰል የላትም አሁንማ ውዳሴ ማርያም ጨርሳ ብሎ ሊናገር ያሰበውን ጨርሶ ሳይናገር ፊታውራሪ በጥፊ እንደተመቱ ፊታቸውን በአንድ ጊዜ በዛብህ ከነበረበት ከቀኝ ወደ ግራ ዞር አድርገው እንደገና ሲመለሱት ቀንዶቻቸው ብቅ ብለው ታዩ። በዛብህ እንደ መደንገጥ ብሎ ቆይቶ ነገሩ እንዲቀጥል ሲል እንግዲህ የለም ተው አሁን ዝም ብለህ ጠጣና ሂድ አሉ ፊታውራሪ ፊታቸው በቁጣ እንደጋለ። እንግዲህ ነው እንጂ ሰውን ማመስገንማ ማጥም ከንቱ ነው። ሰውን ባስቀመጡበት ቦታ እንዲገኝ የሚያደርገው ታማኝ የሚያሰኘው ጊዜ ነው። አይ ጌታዬ ምነው ያን መልካም ጊዜ ሳታሳልፍ አብረህ ባሳለፍከኝ አሉ ፊታውራሪ በዛብህ ከወጣ በኋላ ዝም ብለው ቆይተው። የተሰበሰቡት ሰዎች ፊታውራሪ እንዲያ የተቆጡበትና ያዘኑበት ምክንያት ስላልገባቸው እርስ በርሳቸው በጥያቄ አይን ከመታየት በቀር ደፍሮ የሚናገር ጠፋ። ከመቼ ወዲህ ነው? ምን ስለሆነ ነው ይሄ ገበሬ ልጅ እከካም የኔ ልጅ የብዙ መሳፍንትና ነገስታት ልጅ አንቺ ለማለት የደፈረ? እከኩን በእኛ እንጀላ ስላላገፈረ ቃኑን በእኛ ልብስ ስለከደለ ነው? ግድ የለም እሱ አይደለም ጊዜ ነው አሉ ፊታውራሪ በተናገሩ መጠን ቁጣቸው እየጠነከረ። አይ እኔ ሌላ ነገር መስሎኝ ነበር እንጂ የሰን ያክል የሚያስቆጣ አይደለም አሉ ባላምበራስ ምትኩ። የለም እኮ ነገሩ ሲሉ ወይዘሮ ጥሩ አይነት የባለ ሀገር ልጅ የገበሬ ልጅ ሲሰድበን ሲያዋርደን የሚያስቆጣ ነገር አይደለም። ማን ነው ስወረ ማን ነው እና ነው እኔ ልጅ አፉን ሞልቶ ፊቴ አንቺ የሚል አሉ ፊታውራሪ ምሽታቸውን አቋርጠው። ማስተማሪዋ ነው አስተማሪ ተማሪውን መቅጣት መቆጣት አለበት። ታዲያ እርሶ ብሎ መቅጣትና መቆጣት ይሆናል አሉ ባላምበራስ እየሳቁ። እባክህ የሚበቃ ምክንያት አይደለም እንግዲህ እኔንም የሚያስተብረኝ ቢሆን አንተ ሌለኝ ነዋ አሉ ፊታውራሪ። የለም የእሶ ልዩ ነው እሶ ሽማግሌ ነው ሰብለ ግን ልጅ ናት ምንም ልዩነት የለው። እዚህ ላይ ዋናው ነገር እኮ እድሜ አይደለም ዋናው ነገር አጥንትና ደም ነው። የተከበረ አጥንትና ደም ያለው ሰው ሲወለድ ጀምሮ ኧረ ከዚያም በፊት ከጥንሱ ጀምሮ የተከበረ ነው። የተከበረ ደም በደም ስሮ የሚፈስ ህፃን ከተራ ሽማግሌ መብለጡ የታወቀ ነው። አሁን አንተ ከነሽበት ሄደህ የንጉስ ልጅ በእድሜ ህፃን ሆነ ወይም ሆነች ብለህ አንተ አንቺ ልትል አትችልም። ይህን አላውቅም አልሞከርኩትም አሉ ባላምበራስ እየሳቁ። ጌቶች እውነታቸውን ነው ክብር በእድሜ አይደለም። እግዚአብሔር ከሌላው ለይቶ ከሌላው አክብሮ የፈጠረው ገና በጥንሱ ይከበራል። ጌታችን ኢየሱስ ክርስቶስ በጥንስ ሳለ የመጥምቁ ዮሐንስ እናት ኤልሳቤጥ እሷም ዮሐንስን እንደጸነሰች እመቤታችንን ልትጎበኝ በሄደችበት ዮሐንስ በእናቱ ሆድ እንዳለ ለጌታችን እጅ ነስቷል። እግዚአብሔር ያከበረው ገና በጥንስ ሳለም ቢሆን ሊከበር የሚገባው መሆኑን የሚያስረዳ ነው አሉ አባ ሞገሴ። እውነት ይሆናል ብቻ አሁን የምንነጋገረው ክርስቶስ ስለሰራው ታምራት አይደለም በአስተማሪና በተማሪ መካከል ስላለ ግንኙነት ነው። ሰብለ ክርስቶስ በዛብህ ዮሐንስ አይደሉም አሉ ባላምበራስ ትንሽ እንደ መክረር ብለው። ጌቶች እግዚአብሔር ያከበረው ገና በጥንስ ሳለ እንኳ ይከበራል ያሉትን በምሳሌ ለማስረዳት እኮ ነው አሉ አባ ሞገሴ
ዓለም በራስ ቆጣ ሲሉ አይተው እንደመጣታሉና እኔን አልሰማሻላችሁኝ እንጂ ቆይኝ ያክል ክርክር የሚያደርስ ነገር አልነበረም። እስቲ ባካችሁ አሁንም ስሙኝ አሉ ወይዘሮ ጥሩ። ለምን ባክሻችሁ ደግሞ በእስቲ ምንድነው የምትናገሪ? አሉ ፊት አውራሪ ምሽታቸውን ለመቆጣት ካሰቡ በኋላ እንደገና ሐሳባቸውን ለውጠው ልጁን በከንቱ አትውቀሱት። እሱ እስከ ብዙ ቀን ድረስ እሱ ካላልኩ ብሎ ቢብሎ ነበር። እኛ ነን እኔና ሰብለነን አንቺ በል ብለን ያስገደድነው። እሱ እያሉ ማስተማር የማይችል ስለሆነ እኛ ነን ያስገደድነው አሉ ወይዘሮ ጥሩ። እንዲያበኝ እንግዲያስ ስመችን ነው በሱ አይፈረድም። ምን ተማሪያም እባክህ ስደበን ብላችሁ ለምናችሁ ከሆነ ተሰድባችሁ ተዋርዳችሁ ሰው ጭምር የምታሰድቡ በሱ አይፈረድም አሉ ፊት አውራሪ ፊታቸው ከቀድሞ የበለጠ በቁጣ ግሎ። ወዲያም እኮ እንችታና አንተታ የመላመድ የመቀራረብ እንጂ የመናቅና የማዋረድ ምልክት ላይሆን ይችላል። ለምሳሌ እግዚአብሔርን ማርያምንና ተቦቶችን አንተና አንቺ የምንላቸው ብንወዳቸው ነው እንጂ ንቀናቸው ልናዋረዳቸው ወይም ልንሰድባቸው አይደለም ነው እንዴ? አሉ ባላምባራስ እንደ መሳቅ ብለው አባ ሞገሴን በጎንዬ ተመለከቱ። ቤት ቤት አድርገው በዙሪያ መንገድ መጡብኝ አሉ ቄስ ሞገሴ አፋቸውን በሰፊው ከፍተው እየሳቁ። ፊት አውራሪ አባ ሞገሴን በቁጣ አይናዩና ሰዎች ሁሉ እንደተቀመጡ ጠለዋቸው ወደ ወንድ እልፍኝ ሄዱ።